ትቆረጣል ያለ ወደ ገስታውስ መጣው ጸለይከልኝ ሂድ ቼክ አርጋለከ ሐኪም ቤት ሲሄድ አትቆረጥም ተፈውሳል አለኝ የሰውነት ጉዳይ ነው እንጂ ይሄን ጥየል መጣ ነበር ለኔ አሁን ሶ ይሄን አይቶ ሊፈራ ይችላል መልካም ዜና ሰምቻለሁ እግሬ አይቆረጥም አለኝ መደምር ይቆረጣል አለኩ አዎ የሆነልኝ እኔ የወደኩት ግንበኝነት ድላ እየሰራው ሰነ 9 ላይ ወደኩ ከዛ ዲላ ሆስፒታል ሲገባ ኦፕራሲዮን ተሆናለህ ስሉ ፈራው ከዛ በሰሙ ኦገሻ ሻላል አሉ በአራት ኦገሻ ዲላ ታየው አምስተኛ ደግሞ እዚህ ባለቤት በሰብ ጎፋ ነው ጎፋ መርኩ ያም ሰበረ መለስኳለ ከወር በኋላ ሲቆም እየወጋኝ ነው ከዛ ተመልሼ ጀዲላ ሆስፒታል ገባው ከዛ አዩና መጀመሪያ ለምን እንባልክ አሁን ብዙ ደም ይፈሳል ከአቅማችን በላይ ነው ብለው ሪፈሩ ወደ ኦተና ጻፉ ኦተናም ሲመጣ መጎተቻ ማሽን እኛ ጋር የለም አሉ እዚህ ክርስቲያን ሆስፒታል ደግሞ መስከረም 6 መጣ ሲመጣ ነገሩን አዩና እንሰራለን ግን ኢንፌክሽን አለ ይቆረጣል ብሎ 3 ወር ሰጡ ሲሰጡ አማራጭ አጣው እዚህ ሲመጣ ኮንፈረንስ ነበርና የትራንስፖርትም ብር የለም 1000 ብር ብቻ ነበር ገባው ከዛ ምንም አላልከም በቃ ሲመጣ አንቆይስ ይፈነ በሰላም ትሰራለን አልኩ እዚህ ላይ ቦታው እዚህ ያለው እዚህ ላይ ነው ጉልበት ተጸልዮ ሊከርኩ በኋላ አሁን ሙሉ በሙሉ ተስተካክሏል ይቆረጣል ተባለ በቃ ከዛ ተስተካክሏል እርሶ ጋር መጣው ዘይትር ዘርጫቹ ከዛ ይሆናል አላላችሁ በቃ ይሄው ተገጠመ አሁን አንድ ሰው ኢየሱስ አይልም ኢየሱስ እንኳን ከታረዳ አሜን ባንዴት ያስላለትች መጣው እንጂ አያለኝ ነው ቀጣይ ሳምንት ሙሉ ጥየመጣለሁ ንከ ነው አለኝ አሜን እንኳን ከታረዳ አሜን አንተ ወጣት ቆንጆ አንተ እግርም አይቆረጥም አሜን ገና መቼ ወንጌል አገለግልክና አሜን ተባረክ ወጭ በለው እሺ እየተሰቃየው ነበርኩ ሐዋርያው ጋር ገባሁኝ አዋጅ ያለ ሰላም ሆኗል ኦፕራሲዮን አትሆንም አለ የኦፕራሲዮን አዋጅ ተገለበጠ እኔ ጤነኛ ሆኖ እሱ ብቻ አይደለም ቤተሰቤ ተበታትኖ ጠፍቶ ነበር አንዱ ሌላ ቦታ አንዱ ሌላ እንደዚህ ያለኝ ቤተሰቤ ከዚህ በኋላ አንድ ላይ ይሆናል አለ ሁላችንም አሁን ተሰብስበን አንድ ላይ መኖር ጀምረናል ከሞት አዋጅ ነፃ ወጥቻለሁ ቤተሰቤ ከተበታተነበት ተሰብስቦልኛልና ጌታን አክብሩልኝ ይላል ወባይ ድጋሜ ያጨበጭባሽ አባተ እንደዚህ አለ ይሄ ወንድሜ ባለቤቴ ጡቷን ያማት ነበር የሆነልኝ ሚዲያ ቤቴ ቁጭ ብዬ ያየው ያለ የእግዚአብሔር ሰው ሐዋርያው እስራኤል በሚዲያ ውስጥ ቁጭ ብሎ ውሃ ያዙ በቤታችሁ ቁጭ ብላችሁ ያላችሁ ሰዎች ውሃ ያዙ በኋላ ይጸልያለሁ እግዚአብሔር ድንቅ ያደርጋል አለ ውሃ ያስኩኝ እንደ አፉ ቃል አሜን ብዬ ተቀበልኩኝ ባለቤቴ ጡቷ ላይ ውሃውን አፈሰስኩት ጡቷን ያሚያማት ያ ህመም ቆመ ምንሱ ብቻ ለአኪም ቤት ላወጣ የነበረውን ብር አሁን ለእግዚአብሔር ቤት ይዤ መጥቻለሁ ይላል ለጌታ ክብር አምጡ እንደዚህ ተለኛለች ወደ አንተ ጋር ስትመጣ በጣም ወገቧን ለበረካታ ዘመን የሚያማት በሽታ አለ ያ ብቻ ሳይሆን ኩላሊቷ ኢንፌክሽን ተብላ በጣም ተሰቃያለች በጣም ትጨነቃለች ብዙ አልታገልክም የተናገርከው አንድ ቃል ነው ከዚህ በኋላ ኩላሊትሽ ተፈወሰ ወገብሽ ተፈወሰ አልካት ሄዳ ስትመረመር ነፃ ነሽ ምንም የለብሽም ተባለች ጌታን አክብሩላት በእልልታ ሽንት ቱቦ ኢንፌክሽን እና ሽንት አይወጣም የሰገራይ ተደፈነ ምንም አይነት ነገር እንዳይንቀሳቀስ ተደፈነ ከዛ የሰርጀሪ አዋጅ ታወጀብኝ በዚህ መካከል ሐዋርያውን አገኘሁት
عند نجار نيا درجاو كذي ساعة جمرو سلامي تمل سؤال جتني يوم أواج كانت لا يتقلب بتو الله عليه لبوزو كذي أسك أي توني دكتور وش غراغب تو أشوي هنا برو نجار ما نم منم سادر كبين ما نم ساينا كاين سلاب ساينا كاين يا شنت توبوي سلام يا سعرا توبوي سلام كذاش مايكرو سكند جمرو سلام هني الله كيتان أكبر لنيلان اسكيد مزمن اسكيد ملك يبلو مي اوجو اواج هو نبره يكون كتا ردا امين تبارك امين امين اشو ساي اندزي لالا باتي اني بزي غباي ما اكل تغنيون ان انت ازي بمغنيتاچو لبيتاچو بركات يهونال دل يهونال لاله بتام غنزب يفلغ نبر اباتي لك زي حوارياو سياوج عند سو تنستو لاباتي تلك غنزب اسركبلني لال باكاچو لغيتا كبر اچمچو